ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ከ15 ቀናት በፊት በወልዲያ ከተማ የሞቱ ሰዎችን ለማሰብ ዛሬ ወልዲያ ውስጥ የጧፍ ማብራት ስነ ስርዓት እያከናወኑ ባሉ ሰዎች ላይ ታጣቂዎች ተኩስ እንደከፈቱባቸው ነዋሪዎች ለአሜሪካ ድምፅ ገልጠዋል። በወልዲያ፣ በቆቦ፣ በመርሳና በሌሎችም የአካባቢው ከተሞች የንግድና የስራ እንቅስቃሴ መቋረጡን፣ ትምህርት ቤቶች መዘጋታቸውን፣ ወጣቶችም እየታሰሩ መሆናቸውን ነዋሪዎቹ ጨምረው ተናግረዋል። ለዚህ አለመረጋጋት መንግስት ለህዝቡ ጥያቄ አፋጣኝ መልስ አለመስጠቱ መሆኑንም የክልሉ መንግስት አስታውቁ። በሰሜን ወሎ ከተሞች ከሁለት ሳምንታት በፊት በተጀመረው ተቃውሞ ምክንያት በከተሞቹ እስካሁን ውጥረት መንገሱን ነዋሪዎች ለአሜሪካ ድምፅ ገልጠዋል። ቀደም ሲል በዜናው እንዳል ነው በወልዲያ፣ በቆቦ፣ በመርሳና በሌሎችም የንግድና የሥራ እንቅስቃሴ መቋረጡን፣ ትምህርት ቤት መዘጋቱንም ጨምረው ነዋሪዎቹ ተናግረዋል። ጽዮን ግርማ ዝርዝሩን ይዛለች። ከአስር ቀናት በፊት በወልዲያ ከተማ የጥምቀት በዓልን በማክበር ላይ ያሉ የተገደሉ ሰዎችን በጸሎት ለማሰብ በዛሬው ዕለት በወልዲያ ከተማ የጧፍ ማብራት ስነ ስርዓት እያከናወኑ ባለበት ወቅት ሌላ ተኩስ እንደተከፈተባቸው በወልዲያ ከተማ ያነጋገርናቸው ነዋሪዎች ይናገራሉ። ስማቸውንና ማንነታቸውን እንድንደብቅ ድምጻቸውንም እንድንቀይር የጠየቁን አንድ የወልዲያ ከተማ ነዋሪ የዛሬውን የከተማውን ሁኔታ በተመለከተ የዓይን እማኝ መሆናቸውን ጠቅሰው ያስረዳሉ። የዛሬው ሁኔታ የነበረው ህዝቡ የጧፍ ፕሮግራም ነበረው። ጧፍ ማለት የሻማ ፕሮግራም ማለት ነው እና ያን እያበራ በሚሄድበት ሰዓት ከዛ በምንሄድበት ሰዓት እንዳለ ከየት መጡ አልተባለም። አድማ በታኞች መጡና መሀላችን ላይ የጥይና ዳ ወረደብን። ከዛ ወጣቱም የነበረው መዛውንቱ ምናምን አለ ልክ ከአይገቡ ገብቶ ትርምስ ምስ ጠፍቶ ወጣ እና በጥይትም የተመታ ሲማሉ ያመለጡ አምልጧል። ከዛ ከተማው ላይ በምን እንዳለ ከዚህ በፊት መከላከያ ይውጣ ተብሎ መከላከያ እንዲወጣ ተደርጎ ነበረ። አሁን ከየት መጣ እንደተባለ አይታወቅም። እንዳለ መጥቶ ከተማው እንዳለ መከላከያ ወረረው። ወጣቱም ልክ በምጣበት ሰዓት በቃይ ብሎ ወደ ተራራ በሚሮጥበት ሰዓት ጫካ ለጫካ ብሎ ሲሮሮጣቸው ሁሉ ዋሉ። ያው አሁን ላይ ነው ሁሉም በየቤት ነው ያለው። ሰው በሰላም አይንቀሳቀስም ምን አይለም። በዚህ ግጭት በወልዲያ እስካሁን ቁጥሩ በይፋ ተጣርቶ ያልተነገረ የሰው ሕይወት መጥፋቱን የገለጹት እኚሁ ነዋሪ ከዛን ቀን ጊዜ ጀምሮ በከተማ ውስጥ ውጥረት እንደነገሰ፣ ነዋሪውም በጠፋው የሰው ሕይወት ምክንያት በቁጣ ላይ መሆኑን ተናግረዋል። በሌላ በኩል ከቆቦ ከተማ ቀጥሎ ቅዳሜ ዕለት በመርሳ ከተማ በተከሰተው የመርሳ ከተማ ተቃውሞና ግጭት 5 ሰዎች መገደላቸውንና ንብረት መውደሙን መዘገባችን ይታወሳል። በዛሬው ዕለት ያለውን ሁኔታ በተመለከተ አንድ የመርሳ ከተማ ነዋሪ አነጋግረን ነበር። እርሳቸውም ስማቸውን እንዳንገልጽና ድምጻቸውን እንድንቀይር ጠይቀውናል። ዛሬ ያው ጧት ወጥቼ ነበረ ከተማውን ለማየትም ሰዎችንም ለመጠየቅ ሀዘንም ለመድረስ። ቤቱ ከፈቶ ድርጅቶችም የሉም መስሪያ ቤትም የለም። ሰው ይንቀሳቀሳል አንዳንድ ጉዳይ እንደዚህ ደግሞ ከደሴ ከምናምን እንደሚያልፉ መንገደኞች በእግራቸው ሻንጣ ምናምን ተሸክመው ሲያልፉ ምናምን ታያለሽ። ሌላው ጸጥታ ነው። ወታደሮቹ አሉ አልፎ አልፎ ቁጭ ቁጭ ብለዋል። የሚፈልጉትን ሰው ዝም ብለው ይይዛሉ። ከዛ በኋላ ወዴት እንደሚወስዷቸው አላወቁም። በመርሳ ከተማ የተገደሉ ሰዎች ቀብር እየተፈጸመ መሆኑን የገለጹት ነዋሪው በተጨማሪም የቆሰሉ ሰዎች በሆስፒታል በሕክምና ላይ እንደሚገኙ ገልጸውልናል። በከተማው ከሰው ሕይወት መጥፋት በተጨማሪ ንብረት በቃጠሎ ወድሟል። በመርሳ ከተማ ላለፉት 42 ዓመታት ነዋሪ እንደሆኑ የተናገሩት አቶ ገብረመድን ወልደ አናንያ በቀዳሚው ግጭት የመኖሪያ ቤታቸውና የንግድ ድርጅቶቻቸው ከተቃጠሉባቸው ነዋሪዎች አንዱ መሆኑን ገልጸውልናል። ከምንም በላይ የሚያሳዝነው የሰው ሕይወት መጥፋቱን ይላሉ። መርሳ እንግዲህ እኔ በ68 ዓመተ ምህረት ጀምሬ ነው የተቀመጥኩት። በልጅነቴ ነው 42 ዓመት ተቀምጨበታለሁ። ሲቀመጥበት ግን ከማንም በላይ እንደ ልጁ እንደ ወንድሙ እንደ አባቱ እንደ አጎት አድርጎ ነው በደንብ የሚሰራተው። እኔም ወዷቸዋለሁ መርሳ። በዛ ነው ደግሞ እዛ ተሰግዬ የቀረሁት። እንደዛ ሲሆን ግን በእውነቱ እኔ ቤቱን በመቃጠል ባለመቃጠል እኔ ድሮም መርሳዝን የማምነው እንጂ ገንዘብ አምኛላት። ስለዚህ እኔ ግን ትንሽ የሚያሳዝን የሚመስለ እኔም አለመቃጠሉም ህዝቡ ሰው ይሄ ሰው እንደ በኩል በደግ ማለን ያደግን መሆን የሚያለበትም ብለው የጠየቁ ሰዎች ነበሩ ብለውኛል። እኔ ራቅ ብዬ ስለነበርኩ ብቻ እርግጥ እንደሚሉም ደግሞ እኔም አልተራረም። ዋና ቁም ነገር ግን መሰለ ይህን ነገር ሲፈጠር ከሁሉ በላይ የሚያሳዝነ ህይወት መጥፋት ነው። ህይወት የማይተካ ህይወት መጥፋቱ በጣም ያሳዝነኛል እንጂ ንብረት የማርሳ ህዝብ እንዲያወጣ እና አደገ ብዬ ብለው ሊሰራ ይችላል። እኔ ብሞት ግን ላይሰራ ይችላል ሊሰራ ይችላል እና
የተጠቃሚነቱ እንዴት ነው? በሀገራችን እንደው በኢትዮጵያ ተሰርቶ የሚያውቅ ነገር ተፈጥሮ የሚያውቅ ነገር እንደው ሌላ መሳቀያ መሆናችን ብቻ ነው በጣም አዝናለሁ። በእውነት ምን እንደሚሉም አላውቀውም። መኖሪያ ቤት የመጣች ከመርሳና ከመርሳ አካባቢ ነው ሰርቼ ለፍቼ ነው የሰራት። እንግዲህ ማንም ከስሸም ተከፍሸም አላውቅም። እግዚአብሔር በሚያውቀው ግን ይሄ እንዴት ነው እንዲህ ሊፈጠር የቻለው የሚለው ራሴ እንደው እቆረቁረዋለሁ። እንዲ በጣም የሚያሳዝነው በእውነት እንደሆነ ከምንም የሌለበት እንደ ሰውነት ደግሞ ያሳዝናል። በተያያዘም ተቃውሞና ግጭት ከተቀሰቀሱበት 7 ቀናት የተቆጠረው የቆቦ ከተማ ዛሬም ጸጥ ብሎ መዋሉን፣ የንግድም ሆነ የስራ እንቅስቃሴ አለመኖሩን ያነጋገርናቸው ነዋሪዎች ገልጸዋል። ከወጣትና ከሀገር ሽማግሌዎች የተመረጡ ቡድኖች ሁኔታው እንዲረጋጋ፣ የታሰሩ እንዲፈቱ መጠየቃቸውን ገልጸውልናል። ውጥረቱን ለማርገብ ሊያነጋግሯቸው የብአዴን ጽህፈት ቤት ኃላፊ የሆኑት አቶ አለምነው መኮንን ወደ ከተማዋ ገብተው የነበረ ቢሆንም ወጣቶቹ ቁጭ ብለው ለመነጋገር ፈቃደኛ እንዳልሆኑ ገልጸውልናል። ከገባም በኋላ ሽማግሌዎችና የአካባቢው ወጣቶች በመሆን ወጣቱን ለማነጋገር አንድ ላይ ተወሰነ። ወጣቱ ስቴዲየም እስከሚገባበት ድረስ አቶ ገዱ አንዳርጋቸው መምጣታቸውን ነበር የሚያውቀው። ከተወሰኑ ደቂቃዎች በኋላ ከሽማግሌዎች አቶ ገዱ እንዳልመጣና አቶ አለምነህ መኮንን እና ሌሎች ባለስልጣናት የዚህ አካባቢ ተወላጆች የክልልና የፌዴራል ባለስልጣናት እንደመጡ ተነገረ። ወጣቱ አይ አቶ አለምነህ እኛን ሊወክል አይችልም፣ አቶ አለምነህ እኛን ጥያቄ መመለስ ስለማይችል እሱ አይሰበስበንም፣ ገዱ ይምጣ ብሎ ወደፊት በመሄድ ወደ ፖሊስ ጣቢያ ወደ ከተማ ወጣ። ከሽማግሌዎቹ ጋር ማለት ነው። ወደ ከተማ ከገባ በኋላ ቀጥታ አካሄዱን ያደረገው ወደ ፖሊስ ጣቢያ ሆነ። ከተማ ጸጥታ ክፍር ቤቱ ማለት ነው። ፖሊስ ጣቢያው ጋር ሄደ። ፖሊስ ጣቢያው ጋር ሄዶ በሰላማዊ መንገድ ነው የጠየቀው። ድምፅ አላሰማም፣ ቁጭ አለ። ወጣቶች 10 ተመረጡ። 10ዎቹ እናንተ ጠይቁልን፣ የታሰሩትን አስፈቱልን የሚል ነበር። አጠቃላይ የሰሜን ወሎ ሁኔታ በተመለከተ የክልሉን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁንን ማምሻውን አነጋግሬያቸው ነበር። በወልዲያ በቆቦና በመርሳ የጠፋው የሰው ህይወትና የቆሰለው ሰው ቁጥር ምን ያህል እንደሆነ ጠይቄያቸው ነበር። በተነሳው ግጭቶቹ ተከስተዋል። በጠቀስሻቸው ቦታዎች ሁሉም በአጋጣሚ ግጭቶቹ በተከሰቱበት ጊዜ ሰውና አካል ላይ ጉዳት ደርሷል፣ ንብረትም ወድሟል። ዝርዝሩን የተደራጀውን በሚቀጥሉት ጊዜያት እንሰጣለን። ግን ዋናው ጉዳይ በሞተ ሰው ቁጥር ላይ መነጋገር ሳይሆን በእንደዚህ አይነት ግጭቶች የጠፋው የሰው ህይወት ምንም ይሁን ምን፣ ስንትም ይሁን ስንት አላስፈላጊና በእጅጉ የሚያሳዝን ነው። ይሄንን ጉዳት ለመቀነስ ሰፊ ጥረት ተደርጓል። የሆነ ሆኖ ግን የሰዎች ጠፍቷል። አሁንም እየተሰራ ያለው ግጭቱ እንዳይሰፋና ሰላማዊ ሁኔታ እንዲሰፍን። አቶ ንጉሱ እንግዲህ የሰው ህይወት እንዳሉት ቁጥሩ መቼም ለመረጃና ለታሪክም መቀመጥ ስላለበት ነው። በዚህን ያህል ጊዜ በዚህን ግጭት ወቅት ይህን ያህል ሰው ሞተ የሚለው የሰው ህይወት መጥፋት ቁጥሩ ዋጋ ስላለው ነው። ለሞቱባቸው ሰዎችም ይህን ጥያቄ ደጋግመን የምናነሳው። ሆኖም ግን እንግዲህ ይሄ ግጭት እንዳይሰፋና የሞት ቁጥር እንዲቀንስ ስራ እየተሰራ ነው ይሉናል በተደጋጋሚ የምናነጋገራቸው እርስዎን ጨምሮ የመንግስት ባለስልጣናት። ግን የሰው ህይወት እየጠፋ ነው። ስራ ከተሰራ እንዴት ይሄ ነገር ሊፈጠር ይችላል? በመጀመሪያ ደረጃ ያው በዚህ በግጭቶች የሚደርሰው ጉዳት ከምንም በላይ የሰው ህይወት ያሳስባል። ይሄ ለማንም ሰው ለሆነ በእንደዚህ አይነት ግጭት ወቅት የወገኖቻችን ህይወት መጥፋት አልነበረበትም። እጅግ በእጅጉ አሳሳቢ ነው ይሄ። በዚህ ዘመን በሁሉንም ነገር በውይይት መፍታት እየተቻለ ግጭቶች ይህን ያህል ዋጋ ማስከፈላቸው ማንንም ሰው ያሳስባል። ለዚህ ደግሞ የሚዳርጉትን ነገሮች ከስረ መሰረታቸው መፍታት፣ ማረም፣ ማስተካከል ስለሚገባ ነው በዚህ ጉዳይ ላይ የምንነጋገረው ማለት ነው። የአንድም ሰው ህይወት መጥፋት የለበትም፣ አካል መጉደል የለበትም። እነዚህ የሚሞቱ ሰዎች እንግዲህ የምናነጋግራቸው ነዋሪዎች በታጣቂዎች እንደሚገደሉ፣ ህይወታቸው እንደሚጠፋ ነው የሚነገረው። ይህንን ድርጊት የፈጸሙ ሰዎች በህግ ይጠየቃሉ ይላል የኢትዮጵያ መንግስት። እና መቼ ነው በህግ የሚጠየቁት እነዚህ ሰዎች? ያው በግጭቶቹ ከጸጥታ መዋቅሩም ከጸጥታ መዋቅሩ ውጪ ከዜጎችም ከነዋሪዎችም ነው ህይወት የጠፋው። እንግዲህ ከተጠያቂነት አኳያ አሁን ያለውን በተመለከተ ለመግለጽ ያህል በወልዲያ ግጭቱ ከተፈጠረ ጀምሮ የክልላችን ርዕሰ መስተዳድር በቦታው በማግስቱ ነው የተገኙት። የወልዲያ ነዋሪዎች አነጋግረዋል። የሀገር ሽማግሌዎች እና የተለያዩ የህብረተሰብ ክፍሎችን አነጋግረዋል። በውይይታቸውም ወቅት ህብረተሰቡ ያነሳው እያንዳንዱ ነገር ተጣርቶ እርምጃ ይወሰድልን ነው። ርዕሰ መስተዳድሩም ቃል የገቡት በሁሉም ዘርፍ ግጭቶች በተከሰቱበት ጊዜ ያሉ ግድፈቶች እና ስህተቶች
ካሉ እነዚህ በደቂቅ ተጣርቶ ለህብረተሰቡ ግልጽ እንደሚሆኑ እርምጃም እንደሚወሰድ ዝርዝር ጥናት እንደሚደረግ ቃል ገብተው ነበር። በዛኑ ማግስት ክልልም ከዞኑም ይሄንን የሚያጣራ ያመራሩና የባለሙያዎች ቡድን ተልኮ በቦታው በዝርዝር ይያጣራ ነው። በደረሰበት መረጃ ልክ ለህዝብ ይገለጻል። በጥፋቱ ልክም እርምጃ ይወሰዳል ማለት ነው። ምን ያህል ነው በንብረት ደረጃ ምን ያህል ንብረት ነው ወደመው? አሁን በዚህ በሶስቱ ከተሞች በተፈጠረው ግጭት ምን ያህል ንብረት ወድሟል? ወደዛ ሲያመራው ምንድነው? እንግዲህ እነዚህ ግጭቶች በተከሰቱባቸው ቦታዎች በወልዲያም በቆቦም በበርሳም የደረሱ ጉዳቶች ከህይወትና ከአካል በመለስ የመንግስትና የህዝብ በተለይም የነዋሪዎች ንብረት ነው። የንግድ ተቋማት መኖሪያ ቤቶችና በተለይ በቆቦ አካባቢ ደግሞ የኢንቨስትመንት ቦታዎች እነዚህ ናቸው። እያንዳንዳቸው ምን ያህል ነው መጠናቸው? ጉዳታ የጉዳቱ ደረጃ ምን ያህል ነው የሚለው እና የመሳሰሉት ነገሮች በዝርዝር መጠናትና በእያንዳንዱ መረጃ ትክክለኛ መረጃ መያዝ አለበት። ይሄው እየተሰራ ነው። በዋናነት ግን የንግድ ተቋማትም ሆቴሎችም ኢንቨስትመንት ቦታዎችም እና የመንግስት ተቋማትም የጥቃቱ ሰለባ ሆነው ያነጋገርናቸው ነዋሪዎች እንደገለጹት በሰሜን ወሎ ዞን የሚነሱት ችግሮች የተለያዩ መሆናቸውን ገልጸው እስካሁን ውይይት ከማለት ውጪ ችግሮቻቸው ሲፈቱ እንዳላዩ ተናግረዋል። የክልሉ መንግስት በበኩሉ በዚያ ለመረጋጋት በመንግስት በኩል ለህዝቡ ጥያቄ በአፋጣኝ ምላሽ አለመሰጠቱን መሆኑን አስታውቋል። ህይወታቸው ለጠፋውና አካላቸው ለጎደሉ ሰዎች የተሰማውን ሀዘን በመግለጽ መጽናናቱን ተመኝቷል። ግጭቶቹ መልካቸው እንዲቀይሩ በተሰራው ስራ ማንነታቸው ብቻ ተስተውሎ ጥቃት በደረሰባቸው ሰዎች ማዘኑንም የክልሉ መንግስት አስታውቋል። ጽዮን ግርማ ለአሜሪካ ድምጽ ዋሽንግተን ዲሲ።